በአዲስ አበባ ከተማ 354 የሚሆኑ ቦታዎች ለጎርፍ አደጋ ስጋት ተጋላጭ መሆናቸውን የከተማዋ ሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ከግድቦች መምላት ጋር ተያይዞ የሚፈጠሩን የጎርፍ አደጋዎች ለመቀነስ ከመመለከታቸው አካላት ጋር እየተሰራ መሆኑን ተመላክቷል። መዲና አውሰይድ ተከታትላለች። የክረምት ወቅት መግባቱን ተከትሎ በመዲናይቱ አዲስ አበባ የጎርፍ ስጋት አደጋ ያለባቸው አካባቢዎችን በመለየት በከተማዋ የጎርፍ አደጋ እንዳይከሰት ቅድመ ዝግጅቶችን እያደረገ መሆኑን የአዲስ አበባ ከተማ ሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ባለፉት አመታት የጎርፍ አደጋዎችን ተከትሎ በመዲናይቱ የተለያዩ ጉዳቶች የደረሱ ሲሆን በተያዘው የክረምት ወቅት በጎርፍና ተያዥ የተፈጠሩ አደጋዎች ጉዳት እንዳይደርስ የተለያዩ ጥረቶች በመከናወን ላይ መሆናቸው ተመላክቷል። በዚሁ መነሻነት በከተማዋ 354 ቦታዎች ለጎርፍ አደጋ ተጋላጭ ናቸው ተብለው እንደተለዩ የኮሚሽኑ ያደጋ ስጋት ጥናትና ትግበራ ዳይሬክተር ሂሩት ሽፈራው ተናግሯል። ከነዚህም ውስጥ 217 የሚሆኑ በከፍተኛ ሁኔታ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች መሆናቸው ተጠቅሷል። አጠቃላይ ወደ 354 የሚሆኑ ያደጋ ስጋት ቀጠናዎች እንዳሉ ነው መረጃ የሚያሳየው። ከዛ ውስጥም ወደ 217 የሚሆኑት ከፍተኛ ተጋላጭ ናቸው። ወንዝ ዳርቻ ጋር ተያይዞ የሚከሰቱ አደጋዎች፣ እንደገና ከማፋሰሻ መስመሮች ጋር ተያይዞ የሚከሰቱ አደጋዎች፣ ከመሬት መንሸራተት ኩሬዎች ጋር ተያይዞ የሚከሰቱ አደጋዎች፣ እንዲሁም በመልክዓ ምድራዊ አቀማመጡ ተመልክቶ የሚከሰቱ አደጋዎችን በማደራጀት በየክፍለ ከተማው ለሚመለከታቸው አካላት የማሳወቅ ስራዎች፣ ምላሽ እንዲሰጥባቸው የማድረግ ስራዎች እየተሰራ ነው ያለው። በከተማዋ የጎርፍ አደጋን ከሚያባብሱ ክስተቶች መካከል በከተማዋ ዙሪያ የሚገኙ ግድቦች መሙላት አንዱና ዋነኛው መሆኑ ተነግሯል። ለዚህ እንደማሳያ የሆኑት የለገዳዲና የገፈርሳ ግድብ ሲሆኑ ግድቦቹ ሞልተው በሚለቀቁበት ወቅት የጎርፍ አደጋ ሲከሰት እንደቆየ የኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክተር ሂሩት ሽፈራው ተናግሯል። እንደ ዳይሬክተሯ ገለጻ በተያዘው አመት ግድቦቹ ሞልተው በሚለቀቁበት ጊዜ አደጋ እንዳይከሰት የቅድመ አደጋ መከላከል ስራ በመከናወን ላይ ይገኛል። ግድቦቹ ሞልተው ከመለቀቃቸው በፊት ግድቦቹን ማኔጅ የሚያደርጓቸው አካላትን ኮንታክት አድርገናቸዋል። አቃቂ ቅርንጫፍ የለገዳዲን፣ ኮልፌ ቅርንጫፍ ደግሞ የገፈርሳን ይዘው ከነሱ ጋር በመነጋገር ሞልተው ሊለቀቁ በታሰበበት ሰዓት ቀድሞ ለብራንች ማናጀሮችና የሚመለከታቸው አካላት ያሳውቃሉ። ባለሙያዎች አሉ፣ በአካባቢው በመሄድ ማህበረሰቡ የማስጠንቀቅ ስራ ይሰራሉ ማለት ነው። እና አምናም የተሻለ ነበር፣ ዘንድሮ ደግሞ ይበልጥ በተሻለ መልክ እንንቀሳቀሳለን የሚል እሳቤ አለ። በከተማዋ ለጎርፍ አደጋ ተጋላጭ ከሚያደርጉ ምክንያቶች ውስጥ አንዱ የፍሳሽ ማስወገጃ ቱቦዎች በተለያዩ ምክንያቶች መደፈናቸው ነው ያሉት የኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክተር፣ ዜጎች በየአካባቢያቸው ያሉ ቦዮችን በማጽዳት አደጋውን መቀነስ ይኖርባቸዋል። በያዝነው ሳምንት በጎ ፈቃደኛ ወጣቶች የፍሳሽ ማስወገጃ ቦዮችን የማጽዳት ዘመቻ እንደሚያካሂዱ ተገልጿል። በወንዝ ዳርቻና ከዚህ ከመሬት መንሸራተት ጋር ስጋት አለ ይባላል እንጂ አብዛኛዎቹ ደግሞ ሲታዩ ማፋሰሻ መስመሮች በመዘጋታቸው ምክንያት ነው ለጎርፍ አደጋ ማህበረሰቡ ተጋላጭ እየሆነ ያለው። በማፋሰሻ መስመር ምክንያት ተጋላጭ የሆኑ ቦታዎችን ለወጣትና በጎ ፈቃደኛ ማስተባበሪያ ቢሮዎች ጭምር የማሳወቅ ስራ ሰርተናል። እነሱም እንደውም ከቀጣይ ከዚህን ሳምንት ጀምሮ ማህበረሰቡን በማነቃነቅ እና በጎ ፈቃደኞችን በማነቃነቅ የቱቦዎችን የማጽዳት ስራዎች ዘመቻ ለመጀመር በቅር ላይ ናቸው ያሉት። በከተማዋ በሚገኙ ወንዞች ዳርቻ አካባቢ በርካታ ነዋሪዎች መኖራቸውን ያነሱት ዳይሬክተሯ እነዚህ ለጎርፍ ተጋላጭ የሆኑ አካባቢዎችን ለመታደግ ጊዜያዊ ተለዋጭ የሆኑ ቤቶች የሚያገኙበት ሁኔታ እየተመቻቸ ይገኛል ብሏል። ኮሚሽኑ ከሚያከናውናቸው ስራዎች በተጨማሪም በተለይም በወንዝ ዳርቻ አካባቢ ያሉ ነዋሪዎች ቀድመው ራሳቸውን ከጎርፍ አደጋ እንዲከላከሉ ጥሪ ቀርቧል። ሌላ በወንዝ ዳርቻ ነው። እንደሚታወቀው በከተማችን ውስጥ በርካታ ወንዞች አሉ። በዛ ወንዝ ዳርቻ ላይ የተገነቡ ቤቶች አሉ፣ መኖሪያ ቤቶች አሉ። እነዚህ ቤቶች ደግሞ አንደኛ ወንዙ በሚሞላበት ሰዓት ወደ መኖሪያ ቤቱ በመግባት፣ ሁለተኛ መሬቱ በመሸርሸር ለምድር መስ አደጋ ያጋልጣቸዋል። እነዚህ ያው የሚነሱበትን ሁኔታ ከክፍለ ከተማ አመራሮች ጋር በመነጋገር እንዲነሱ የማድረግ ስራዎችም እየተሰራ ነው ያለው። እነሱን ጥቆማ ያመጣሉ። ጊዜያዊም ቢሆን ተለዋጭ ቤቶች እየተሰጠ የሚነሳበት ሁኔታዎችም እየተፈጠሩ ነው ያለው። የክረምት ወቅት ከገባ አንስቶ እስካሁን በከተማዋ የጎርፍ አደጋ እንዳልተከሰተ በመግለጽ በቀጣይ ችግሩ የከፋ ጉዳት እንዳያደርስ ባለድርሻ አካላት በትብብር መስራት ይኖርባቸዋል።